አደራ ጠርጥሪኝ። ስምሽን ስሰማ እምባይኔን ካሞቀኝ፣ ስላንቺ ሳወራ ሳቅ ደርሶ ካነቀኝ፣ ፀሐይ ከበረደኝ ሳቅ ከኔ ከራቀ፣ መከፋት ደስታዬን ከኔ ከሰረቀ፣ አደራ ጠርጥሪኝ። ናፍቀሽኝ ይሆናል ሰው ልከሽ አስጠሪኝ፣ በእብዶች መካከል ደና ከተሰኘው፣ በዝናብ ሲርሱ ደርቄ ከታየው፣ በትልቅ ሰው ለቅሶ ሳቄ ካመለጠኝ፣ ሀገር ባሳቀ ቀልድ እምባ ካጠመቀኝ፣ አደራ ጠርጥሪኝ። ናፍቀሽኝ ይሆናል ሰው ልከሽ አስጠሪኝ፣ ከጨረቃ ጋራ ሳወራ ካመሸው፣ ከሚያውቁሽ ከሚያውቁሽ ከራሴ ከሸሸው፣ ዓለም ከደበተኝ ከከረፋኝ ሀገር፣ በሆነ ባልሆነው ካለኝ ነገር ነገር፣ አደራ ጠርጥሪኝ። ናፍቀሽኝ ይሆናል ሰው ልከሽ አስጠሪኝ፣ ይኸው አሁን እንኳ ስላንቺ እየጻፍኩኝ ላብ ሞልቷል ግንባሬ፣ ቁጭ ብዬ ራሱ ልሩጥ ይላል እግሬ። እኔ ወድሻለሁ ማለቱን ትቻለሁ፣ በስምሽ መማሉን እረስቼዋለሁ። ለምን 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 አንቺን ብቻ ለምን ከሰው መርጦ፣ የሚያርበተብተኝ የሚያብሰከስከኝ ከሌላው አብልጦ፣ ማለቱን ካበዛው አደራ ጠርጥሪኝ። ናፍቀሽኝ ይሆናል ሰው ልከሽ አስጠሪኝ፣ አዎ ናፍቀሽኛል አልክድም ወድቄ፣ ዝም ብለሽ ነይልኝ አታብዢ ጥያቄ፣ መልሴ ሁኝኝና ከወደግኩበት ጥግ ነይ ፈልገሽ አንሽኝ፣ መራቅሽ አሞኛል በመቅረብ ፈውሽኝ፣ አደራ። አይጠብቅም ምላሽ መውደዴ ልካቱ ሲራብሽ አብዝቶ፣ ትርጉም አልሰጠሽም ፍቅር ካንቺ ጠፍቶ። አይወዴ መች ገባሽ የፍቅር ትርጉሙ፣ ተግባር ከሌለበት ጠቅሞ አያውቅም ስሙ። ሺ ጊዜ ብትነግሪ ፍቅርሽን በቃላት፣ ታዲያ ምን ያደርጋል ከሌለበት ድርጊት። ቆይ ግን ልጠይቅሽ ለምን እንዲህ ሆነ፣ ያንቺ ማፍቀር ሲወርድ በእኔ ላይ ገነነ። ፍቅሬን አልሰስትም እኔ በቃ ይህ ነኝ ውዴ፣ አይቆጨኝም አይተሽ ስለ ራክሽኝ። ግራ ቢያጋባኝም ፍቅርሽ ሲርቀኝ፣ የወደደኝ ልብሽ ቶሎ ሲጠላኝ፣ ለእውነተኛ ፍቅር ብጎዳ ምኑንም፣ ፈልጌው ነውና መቼም አይቆጨኝም። አስተምረሽኛል እጅግ በጣም ብዙ፣ ለካስ ከልብ ማፍቀር እልፍ ነው መዘዙ። አንድ ነገር ብቻ ልንገርሽ የውስጤን፣ ዘመን ማይሽረውን በልቤ ያለውን፣ ብትረሽኝ ሳረሳሽ ብጠኝ ሳልጠላሽ፣ በልቤ ዙፋን ውስጥ ሁሌም ትኖሪያለሽ። የዚህን ምክንያቱን ለማወቅ ከፈለግሽ፣ ፍቅር መስጠት እንጂ አይጠብቅም ምላሽ። አንቺ ስትናፍቂኝ መውደድና ፍቅርሽ ደርሶ ትዝ ሲለኝ፣ ካለሁበት ሆኜ አንቺ ስትናፍቂኝ፣ ከቶም አይጋርደኝ ጋራ ሸንተረሩ፣ ችሎም አያደክመኝ በረሃ ሀሩሩ። አባጣ ጎርባጣው የመንገዱ እንቅፋት፣ ላፍታም ትዝ አይለኝ ትንሽ እንኳ ቅንጣት። የጽልመት መደቅደቅ የአውሬው ሁካታ፣ ፍጹም አያስፈራኝ የናፈቅሽኝ ለታ። ቀንም ይሁን ሌሊት ክረምት ወይም በጋ፣ ጊዜም ቦታም አልመርጥ ለምንም አልሰጋ። ብርዱና ወጨፉም ካፊያውና ዶፉ መቼስ ያስቆሙኛል ፊቴ ቢሰለፉ። መውደድና ፍቅርሽ ደርሶ ትዝ ሲለኝ፣ ካለሁበት ሁኜ አንቺ ስትናፍቅኝ፣ ስከንፍ እመጣለሁ ሳለግርሽ በርሬ፣ ትዝታ እየጋለብኩ ያሳብ ጓዝ ቋጥሬ። ወዲያው እደርሳለሁ ካለሽበት ግድም፣ ከዛ ፊትሽ ቆሜ ሳልተነፈስ ቃልም፣ እንዲሁ በስስት
እያዩሽ አይኖቼ እንባ ይረጥባሉ እነዛ ጉንጮቼ ደግሞ ቆየት ብዬ ላውራሽ ያምረኛል የምሰሚኝ ያህል ያስለፈልፈኛል በቃ ስትናፍቂኝ ላንቺ ባይታይም ፊትሽ ተገትሬ ጆሮሽ ባይሰማውም የውስጦቼን ወሬ ገላሽ ባይነካኝም ከጎንሽ አድሬ መውደድና ፍቅርሽ ደርሱ ትዝ ሲለኝ ካለሁበት ሆኜ አንቺ ስትናፍቂኝ ዘበት ስኒም አላቅ ሳልመጣ ቀርቼ በትዝታ ግልቢያ ባሳፈረስ ቼች አትጅብኝ አንቺን ሳገኝ ከሰማዩ ጥጋት ይመስለኛል ለቆምኩ ከሁሉ በልጬ ዓለምን እየጨበጥኩ እኔ ፀሐይ ሆኜ አንቺ ውብ ጨረቃ ሌት ከቀን ስንወርቅ ህይወታችን ደምቃ ከዛም ይስማኛል በልቤ ደስታ በሐሴት መሞላት የፍቅር እርካታ አንቺን ሳጣ ከባህር ጠለር ስር ልክ እንደ ተጣልኩኝ መኖር ያቀተኛል ሁሉም ጨላልሞብኝ እንባዬ ገንፍሎ በስቶብኝ ትካዜ እሸበራለሁኝ በናፍቁት አባዜ ወዘናዬ ጠፍቶ ውበቴ ተገፎ ባጥንቴ ቀራለው ስጋዬ ተራክፎ አልወድሽም እንጂ አልወድሽም እንጂ እኔ ከወደድኩሽ ያዩሽም አይኖሩ ይቅርና የነኩሽ አልወድሽም እንጂ ከወደድኩሽማ አደባባይ ቆሜ ከመሃል ከተማ በጅጉ በሚልቅ ኮፎቹ ዜማ አዜምልሽ ነበር ህዝብ ሁሉ እንዲሰማ ያው እንደነገርኩሽ አልወድሽም እንጂ እኔ ከወደድኩሽ ፀሐይ ትቆማለች ጨረቃም አትወጣም ነፋሱም ጸጥ ይላል ብርዱም አይፈረታም ወንዞችም አይፈሱም ቆመው ይሰማሉ የፍቅራቸው ነገር እጹብ ነው ይላሉ ከፍቅራችን በላይ እጅግ የሚገርመው እኛ ስንጎዳ ህዝቡን ነው የሚያመው አልወድሽም እንጂ እኔ ከወደድኩሽ ያው እንደነገርኩሽ አመት አንድ ቀን ነው በፊትሽ በፊቴ ምድርም አንድ እርምጃ ላንቺና እኔ ኮቴ እኔማ ስወድሽ ሰማይ ትጠባለች በፍቅራችን ደስታ እኛ ከፈለግን ቀን ይሆናል ማታ እምልልሻለሁ አልወድሽም እንጂ ከወደድኩሽ ብዬ ደስ አሰኝሻለሁ ሰጎንን ቀድሜ አንበሳን ታግዬ እኔ ከወደድኩሽ እየተራመድን ነፋስን ቀድማለን እየተናገርን አለትን ሰብራለን ከደመና መሃል ደመናን ፈጥራለን አትጠራጠሪ አልወድሽም እንጂ የወደድኩሽ ለት ብረትና እሳትነን አንቺና እኔ ማለት እሳትና ብረት ግጥምና ዜማ ንጉስና ንግስት እግርና ጫማ አንድ መሆን ታውቂያለሽ አንድ መልክ አንድ ቀለም እኔ አንቺን ስወድሽ የሚመስለን የለም ግን እኔ ከማልኩልሽ በሚበልጥ መሃላ ከምድራዊው ፍቅር ባይደለ በሌላ የሚወዱሽ አሉ እኔ ከወደድኩሽ ታዲያ እነዚህ ሰዎች ምንድን ይሆናሉ ከወደዳችሁት ላይክ እና ሼር ያድርጉ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እናመሰግናለን።